Addendra Sadamoto di nome Minamata di Natta. ጤናስትልኝ የፈንታሌ ሚዲያ ዝግጅት ተከታታዮች ከትንሽ ረጅም ጊዜ ቆይታ በኋላ ተመልሰናል ምክንያታችን ወደፊት እናቀርባለን ቀደም ብለን ያቀርብንላችሁ ታሪክ የአቶ ሺናቡ ሳካማቶ በጃፓን ሚናማታ ከተማ ኗሪ የሆነ የሜርኩሪ ሰለባ የሆነ ዜጋ ነው ባለም አቀፍ መድረክ ቀርቦ የሰጠውን ምስክርነት ነው እንደሚታወቀው ሚናማታ በጃፓን የምትገኝ አንድ ከተማ ነች። በአውሮፓዎቹ አቆጣጠር በ1950ዎቹ ቺሶ ኮርፖሬሽን በሚባል የማዳበሪያ ኬሚካል አምራች ድርጅት በባህር ዳርቻ በሆነችው ሚናማታ ከተማ 27 ቶን የሚሆን ሜታል መርኩሪ ወደ ባህር ውስጥ ለ37 አመት ይላል ሲደፋ በመቆየቱ በአካባቢው ኖሩ የነበሩ አሳን የእለት ከእለት ምግባቸው ያደረጉ ነዋሪዎች በከፍተኛ ደረጃ መጎዳታቸውን ተከትሎ የተሰጠ ስያሜና ሜርኩሪም አደገኝነቱ የታወቀበት ወቅት ነው። በዚህ በከፍተኛ ደረጃ የሜርኩሪ ክምችት ያላቸውን አሳዎች የሚመገቡ ነዋሪዎች ላይምሮ ጤና መቃወስ ከመጋለጣቸው በተጨማሪ 1200 ያካባቢ ነዋሪዎች በዚህ ሳቢያ ለሞት ተዳርገዋል። በዚሁ አቅራቢያ የሚገኙ ከሁለት ሚሊዮን በላይ የሚሆኑ ነዋሪዎች ለእድሜ ልክ ስቃይና ጤና እክል መጋለጣቸውን የተባበሩት መንግስታት ጥናት ያሳያል። በመሆኑም በሜርኩሪ አማካኝነት የሚከሰት የአይምሮ ጤናን ችግር የሚናማታ በሽታ በመባል በዓለም አቀፍ ደረጃ ተሰይሟል። የጃፓን መንግስት ይህንን አደጋ ከተከሰተበት በኋላ በ1977 የባህሩን ዝቃጭ ለማጽዳት ሰፊ ፕሮጀክት ቀርጾ የተበከለውን 1.5 ሚሊዮን ኪዩቢክ ሜትር ዝቃጭ 14 አመት የፈጀ ጊዜ በመውሰድና 359 ሚሊዮን የአሜሪካ ዶላር ወጪ በማድረግ ችግሩን ለማቃለል ችሏል። የሚናማታ ኮንቬንሽንን ዋነኛ ዓላማ በሰው ሰራሽ ምክንያት በሰው ህይወትና በአካባቢ ላይ ሜርኩሪ ንጥረ ነገር ሊያስከትል ከሚችል ችግር መግታት ነው። ከዚህ አንጻር ወይም አገሪቷ ካለችበት ተጨባጭ አንጻር አደገኛ ከሚባሉት ጽንፈኛ ኃይሎች በላይ አደገኛው የሆነው ሜርኩሪ ነው። በዚህ ማንንም ልብ በማይለው ሰዓት በዚህ አደገኛ ሰዓት ሁሉም በፖለቲካ ጡዘት ውስጥ በሚዋለልበት ሰዓት ኢትዮጵያ መንግስት በትውልዶች ቀጣይ ህይወት ላይ አደገኛ አጣፋንታ የደቀነው ሜርኩሪን በፓርላማ ደረጃ የሚናማታን ኮንቬንሽን በመቀበል አስድቆታል። ሜርኩሪና የሚናማታ ዓለም አቀፍ ስምምነት ምንና ምን ናቸው? ሜርኩሪስ ምንድነው? የሚል ጥያቄ ማንሳታቸው አይቀርም። ሜርኩሪ ከምትፈሩት ኢትዮጵያ
Zerenya politikanyoch yekafa tulit katafi adagenya nitra nagar. Yinnen Ethiopia parlama yalama kafu and akalono. Slezi Mercury lemon bazi daraja tafarraja yemeni matas alama kafs minnet mini mesla yemilon annem malgat. Mercury bekus akal nitra nagar science weim be simbolu HG bemil melle amelket yemitawok sion bostu 80 ya atomochin yaze nitra qoslo Mercury betentawi Greekoch yetsetaw hydro argyros emil siyamew melkuna baharun yibelt yemiyasayino hydro wahana argyros bir malet sihon Bir malk yallaw fasash nitraqus yemil tiqil tirgwam yinorwal. Mercury brat hono betefetro kemigenyu ma'adnat befasash malk yemigeny bichenya nitra neger. Mercury ba'akababina besew tena lay kefetenya gudat kemiyasketlu yekibdet brat nitra negeroch andu sihon ba'akababi ust besost aynet menged weyim malk igenyal. Innesum nitraqusawi Mercury element rasu HG befasashina betinet malk carbonum oyim organic bemetal mercury malk endium inorganic endium e-carbon mercury tablu yitarral hullum ye mercury anatoch lesew lij tena adegenya siwunu becarbon malk yemigenye oyim ye metal mercury gin yemistekakkalaw yellem mercury besew lijoch tena betelay ma'akalawi ye nerv sir'atin bekefetenya deraja bemugdat yemitawok siwon betinyaw metna deraja lesew lij sine hiwotawi mestegabroch kinwane yemiyasgenyo tekemeta weim aberkito yellem bemohunum hagarat ke mercury betelay ke sew serrash minch yemillekeko ye mercury liqet lemekenes አለም ለመክታት የተለያዩ ተግባራት እየፈጸሙ ቢሆንም የዓለማችን የሜርኩሪ ልቀት ግን ከአመት አመት እየጨመረ ይገኛል። በአውሮፓዎቹ አቆጣጠር በ2013 በተደረገው ዓለም አቀፍ የሜርኩሪ ቆጠራና አያያዝ ጥናት መሰረት በሰው ሰራሽ ምክንያቶች የሚከሰተው የሜርኩሪ ልቀት መጠን በአመት 1960 ቶን የሚደርስ ሜርኩሪ ወደ ከባቢ አየር እንደተለቀቀ ሲያስረዳ ከ1000 ቶን የማያንስ ልቀትን በውሃ ውስጥ መኖሩን አሳይቷል ወይም በስርገት ወደ ውሃ ምድር ውስጥ መቀላቀሉ በተመሳሳይ ባገራችን በተደረገ ሁለተኛ ደረጃ የሜርኩሪ ልቀት ቆጠራና አያያዝ ጥናት በአውሮፓዎቹ አቆጣጠር በ2015 67152 ኪሎ ግራም ወይም 67.1 ቶን እንደሆነ የተገመተ ሲሆን ከአጠቃላይ የሜርኩሪ ልቀት ምድቦች ውስጥ ከልዩ ልዩ የመጠቀሚያ ቁሶች 22000 198 ኪሎ ግራም ወይም ከአጠቃላይው ልቀት የ33% ድርሻ ይይዛል። በአለማችን ላይ ሜርኩሪ ንጥረ ነገር በከፍተኛው ንታጥቅም ላይ የሚውለው የወርቅ ማዕድን ከአፈር ለመለየት የሚጠቀም ሲሆን ይህም ከሌሎች ሜርኩሪን በመጠቀም በካይ ተብሎ ከተለዩ ዘርፎች በአማካይ 37% ይሸፍናል። በዚህ ሂደት ሜርኩሪ ንጥረ ነገሮች ውህደት በመፍጠር ወርቅን ከአለት አፈር ለመለየት ያገለግላል። በአፈርና ውሃ ውስጥ ያለውን ወርቅ በቀላሉ ለመለየት ስለሚያስቸግር ሜርኩሪን በአፈር ድብልቅ ውስጥ በመቀላቀል እንደ ወርቅ ያሉ ክብደት ያላቸው ንጥረ ነገሮች ከሜርኩሪ ጋር በመደባለቅ ይለያሉ። ሁለቱም ንጥረ ነገሮች ከተዋሃዱ በኋላ ከፍተኛ ሙቀት በውህደት ላይ በማድረግ ሜርኩሪ ወደ አየር ሲተን ወርቁ ብቻውን የሚቀርበት ሁኔታ ይፈጠራል። የወርቅ ማድናዎች ሜርኩሪን የሚጠቀሙበት ዋነኛው ምክንያት ፈጣንና ወጪ ቆጣቢ አማራጭ በመሆኑ ሲሆን ይህ ተግባር በአንድ ግለሰብ ብቻ ሊከናወን የሚችል ከመሆኑ አንጻር በርካታ የሰው ኃይል በመጠቀም የሚያስከትለውን የወጪ ተጋላጭነት ይቀንሳል። ይህ አይነት ተግባር በሚከናወንበት አካባቢ በከፍተኛ ሙቀት አማካኝነት ከወርቅና ከሌሎች ንጥረ ነገሮች ውህደት የተለቀቀው ሜርኩሪ በከፍተኛ ደረጃ የአየርና የውሃ መበከልን ግን ያስከትላል። ቁም ነገሩም ይሄ ነው። በሌላ ረገድ ሜርኩሪ የህክምና መሳሪያዎችን አካል በመሆን በከፍተኛ ደረጃ ጥቅም ላይ የሚውል ሲሆን ለሙቀት መጠን መለኪያ፣ ለአየር ግፊት፣
ለደም ግፊት ለመሳሰሉት የመለኪያ መሳሪያዎች ውስጥ በመሆኑ የተለያዩ ጥቅሞች ይሰጣል። በተለይ እስካኛው ክፍለ ዘመን አጋማሽ ድረስ ሜርኩሪ የመለኪያ መሳሪያዎች አካል በመሆን በአመዛኙ መደበኛ አገልግሎት ሲሰጥ ቆይቷል። ከዚህ በተጨማሪ በቤተ ሙከራ ተመራማሪዎች ለተለያዩ ምርምሮችና ለኬቶች ይጠቀሙበታል። የሜርኩሪ ንጥረ ነገር ለጥርስ ጥገናና ሙሌት አገልግሎት በስፋት ጥቅም ላይ ይውላል። ይህ ንጥረ ነገር የድንጋይ ከሰል ጨምሮ በተለያዩ ቁሶች ውስጥ የሚገኝ ሲሆን በኤሌክትሪክ መብራቶች፣ ትራንስፎርመሮች፣ በኃይል ቆጣቢ አምፖሎች እና በተለያዩ ቀለማት አሸብራቂ ብርሃን ሰጪ አምፖሎች ውስጥ ይገኛል። ሜርኩሪ በተጨማሪ ከሰልን በማቀጣጠል ኃይል ከሚጠቀሙ ኢንዱስትሪዎች በሚት ጎሎገል ጭስም ወደ አየር ይለቀቃል። የሜርኩሪ ጉዳት ምንድን ነው? በአውሮፓ አቆጣጠር በ2013 በተባበሩት መንግስታት የልማት ፕሮግራም በተደረገው ዓለም አቀፍ የሜርኩሪ ቆጠራ በዓለማችን በአሳሳቢ ደረጃ የሜርኩሪ ንጥረ ነገር በሰውና በአካባቢ ላይ ችግር እያስከተለ መሆኑን ዘግቧል። የተባበሩት መንግስታት የአካባቢ ፕሮግራም ያካሄደውን ጥናት እንደሚያስረዳው የሜርኩሪን መርዛማነት በዓለም ውስጥ በተለይ በታዳጊ ሀገሮች በሚሊዮን የሚቆጠሩ ሰዎች ስጋት ላይ ጥሏል። ከላይ ከተጠቀሱት ጥናቶች ጨምሮ ከተለያዩ ዘገባዎች መረዳት እንደሚቻለው የሜርኩሪ ንጥረ ነገር በሰው ህይወት ላይ እያመጣ ያለው አሉታዊ ተጽዕኖ የዓለማችን አሳሳቢ ጉዳይ መሆኑ አነጋጋሪ ነው። ሜርኩሪ ከአየር ጋር ከተዋሃደ በኋላ ረጅም ርቀት በነፋስ አማካኝነት ከቦታ ቦታ በመንቀሳቀስ ስነ ምህዳሩን በመበከል የሰዎችን፣ አሳዎችን፣ አዋፋትና እንስሳዎችን የምግብ ሰንሰለት ፉድ ቼን ያዛባል። በዚህ ብክለት ምክንያት በወርቅ ማውጣት ስራ ላይ የተሰማሩ ሰዎችን ጨምሮ በአካባቢው የሚኖሩ ማህበረሰብ ላይ የጤናና የአካባቢ ጉዳት ያስከትላል። በወርቅ ማዕድን ማውጫ አካባቢ የሚከሰት የሜርኩሪ ብክለትም በአብዛኛው ጊዜ የዓለም ጤና ድርጅት ያስቀመጠው 1 ግራም በሜትር ኪዩብ ተጋላጭነት መጠን የሚያልፍ ነው። በትነት መልክ በአካባቢ ላይ የተጠራቀመው ሜርኩሪ በሚቀዘቅዝበት ወቅት በአፈር፣ በባህር ወንዞች ውሃ አዘል መሬቶች ላይ በመስቀጥ ኦክሲጅን በማይፈልጉ ህይወቶች ላይ ነገሮች አናሮቢክ ኦርጋኒዝም አማካኝነት ወደ ሜታል ሜርኩሪ ወደሚባል መርዛማ ይዘት ወዳለው ኬሚካል ይቀየራል። ሜታል ሜርኩሪ ውሃ ውስጥ ለሚኖሩ ህያው ነገሮች የኦርጋኒክ ውህደትን በመፍጠር እንደ ምግብነት የሚያገለግለውን ፋይቶፕላንክቶን ውስጥ በመከማቸት በውሃ ውስጥ የሚገኙን ህይወት ያላቸውን አካላት የምግብ ሰንሰለት ውስጥ ፉድ ቼን በመግባት የተለያየ አይነት አሳዎች ለሜርኩሪ መርዝ በቀላሉ ተጋላጭ እንዲሆኑ ያደርጋል። የሜርኩሪ ንጥረ ነገር በዋነኛነት በሰው ጤና ላይ ጉዳት የሚያደርስ ሲሆን ለእድሜ ልክ አካል ጉዳት ሲከፋም እስከ ሞት ሊያደርስ ይችላል። ይህ ንጥረ ነገር በትንፋሽ ንጥረ ነገሩን የያዙ ምግቦች በመመገብና ከቆዳ ጋር ንክኪ አማካኝነት ወደ ሰው ይደርሳል። ሜርኩሪ የሰዎችን የነርቭ ስርዓት ላይ ጉዳት ሊያደርስ የሚችል ንጥረ ነገር ሲሆን ይህም በጽንስና በህፃናት ላይ ጎልቶ የሚታይ ችግር ያስከትላል። ሜርኩሪ ሴቶች እንዳይጸንሱ የጤና እክል እንደሚያስከትል ጥናቶች ያሳያሉ። በሜርኩሪ የተበከለ አሳና መሰል ምግቦችን አዘውትሮ በመጠቀም በሚሊዮን የሚቆጠሩ የዓለማችን ህዝቦች ለአይምሮና ለነርቭ ስርዓት መቃወስ አደጋ ተጋላጭ ሆኗል። ለሜርኩሪ ንጥረ ነገር ተጋላጭነት ከዚህ በላይ ተጠቀሱት እንዳለ ሆኖ በአጠቃላይ የሚከተሉት ጉዳቶች ያስከትላል። የማዕከላዊ የነርቭ ስርዓት ያዛባል። በልብ ስርዓት አሸንዳ፣ ሳምባ፣ ኩላሊት፣ ሆድና አንጀት ላይ ጉዳት ያደርሳል። የሰውነት በሽታን የመቋቋም የተፈጥሮ ስርዓት ያዛባል። በሴቶች የጽንስና የወሊድ ስርዓት ላይ ጉዳት ያደርሳል። በንጥረ ነገር መመረዝ ሲኖር ከፍተኛ ሳል፣ የትንፋሽ ማጠር፣ የደረት ህመም፣ አይን ማቃጠልና ራስ ምታት፣ ማቅለሽለሽ፣ ማስመለስና ተቅማጥ ይከሰታል። ከዚህ ሌላ የደም ግፊት ይጨምራል። የአይምሮ ጭንቀት፣ የእንቅልፍ እጦት፣ የመርሳት ችግር መዛልን ያስከትላል። ይህ የሜርኩሪ አደገኛነት ነው። እኛ ከምንፈራቸው ጽንፈኛ የፖለቲካ ኃይሎች በላይ የከፋ ነው። የሚኒማታ ዓለም አቀፍ ስምምነት ምን ይላል? አገራችን በፓርላማው ያጸደቀችው ይህ ስምምነት
ምንን ያካትታል የሚለውን በሆፍ በርነር እንመልከተው። በጃፓን ሀገር ሚናማታ ከተማ በ2013 ዓመተ ምህረት መፈረም የተጀመረው ኢኮንቬንሽን በአሁኑ ጊዜ ሀገራችን ጨምሮ 128 ሀገራት ፈርመውታል። የሚናማታ ኮንቬንሽን ስምምነት አንቀጾች የሚከተሉት ረሰ ጉዳዮችን ይሸፍናል። አንደኛ ለሜርኩሪ አቅርቦት ምንጭና ንግድን የሚመለከት በአንቀጽ 3 ላይ የሰፈረ ሲሆን ይህ አንቀጽ ለዓለም የሜርኩሪ ንግድ የሚቀርቡ ስርዓት ለማስቆም የሚያግስ ሲሆን የሜርኩሪ ግብይት ዘርፎች በሚል በመለየት ህግጋት የሚደነግግ ነው። አምስቱ በስምምነቱ የተለያዩ ዋና ዋና ዘርፎች ከከርሰ ምድር ሜርኩሪን ቆፍሮ ማውጣት ለሌሎች ብረት ነክ እንዲሁም ተፈጥሮ ጋዝ ምርት በሚቆፈርበት ወቅት የሚገኝ ሜርኩሪ አመራዋ የቀድሞ የክሎር አልካላይ ማምረቻ ተቋማት በሚፈርሱበት ወቅት ጥቅም ላይ ይውል የነበረ ሜርኩሪ ከመጭት መ ከቆሻሻና ካገለገሉ ቃዎች የሚሰበሰብ ሜርኩሪ ሰ መንግስታዊና መንግስታዊ ያልሆነ ተቋማት ያከማቻቸው ሜርኩሪን ስቶኮች የሚመለከት። በዚህ መሰረት አዲስ የሜርኩሪ ቁፋሮን መጀመር የተከለከለ ሲሆን በቀድሞ ይደረጉ የነበሩ ቁፋሮች በ15 ዓመት ውስጥ ከስራ እንዲወጡ ይደነግጋል። በተጨማሪም አባል ሀገራት 50 ሜትሪክ ቶን የሚበልጥ የግል ሜርኩሪ ስቶክ እንዲሁም 10 ሜትሪክ ቶን የመነጨ ሜርኩሪ ስቶክ በመለየት ሪከር እንዲያስቀምጡ ይደነግጋል። የቀድሞ የክሎር አልካላይ ማምረቻ ተቋማት በሚፈርሱበት ወቅት ጥቅም ላይ ይውል የነበረ ሜርኩሪ ክምችት መልሶ ጥቅም ላይ ማዋል የማይቻል መሆኑን የሚደነግግ ሲሆን ክምችት ከተገኘ በስምምነቱ አንቀጽ 11 መሰረት የሚወገድበት መንገድ ማመቻቸት ያስፈልጋል። የሜርኩሪ ንግድ በሚመለከት ስምምነት እንደ መር ጀነራሉል የሜርኩሪን ኤክስፖርት የሚከለክል ሲሆን በልዩ ሁኔታ ኤክሰፕሽን ተቀባይ ሀገር በግልጽ ፍቃዱን ከሰጠና ወደ ሀገር የገባው ሜርኩሪ በስምምነት አንቀጽ ላይ የተደነገገውን የሜርኩሪ ጥቅም ላይ ሊውል የሚችልበትን ዘርፎች ላይ ለመዋልና አካባቢውን በማይጎዳ ማስቀመጫ የሚቀመጥ ከሆነ ብቻ ይፈቀዳል። ሌላው በእጅና በአንስተኛ መልኩ ስለሚከናወኑ የወርቅ ማውጣት ስራዎች የሚመለከቱ አንቀጽ 7 የስምምነቱ አንቀጽ 7 ላይ በእጅና በአንስተኛ መልኩ ስለሚከናወኑ የወርቅ ማውጣት ስራ ላይ የሚኖር ሜርኩሪ ለመቀነስ የሚረዳ የስምምነት ከፍተኛ የወርቅ አውጪዎችና ከወርቅ ውጪ ሌላ ማዕድን ላይ የሚሰራውን አያካትትም። ሀገራት በእጅና በአንስተኛ መልኩ የወርቅን ማውጣት ስራ ላይ ተሰማሩ ማዕድን አውጪ ወርቅን ከአፈር ለመለየት ሜርኩሪ የሚጠቀሙበት መሆኑን ካረጋገጡ በማዕድን አውጪዎች እንዲሁም በአካባቢው ላይ የሚደርሰውን አለታዊ ተጽዕኖ ለመቀነስ የተለያዩ መንገዶችን መጠቀም ይኖርባቸዋል። ወርቅ ለማውጣት ከፍተኛ የሜርኩሪ ጥቅም አለ ተብሎ የሚታመን ከሆነ አገራት ለስምምነቱ ሴክሬተሪ በማሳወቅ አገራዊ እቅድ በመንደፍ ወደ ስራ መግባት ይኖርባቸዋል። ሌላው ወደ አየር ስለሚለቀቅ የሜርኩሪ ንጥረ ነገር የሚመለከተው አንቀጽ 8 ነው። በሚኒማታ ስምምነት አንቀጽ 8 ላይ 5 የሚሆኑ የሜርኩሪ ንጥረ ነገር ወደ አየር ይለቀቃሉ ተብሎ የታመኑ ዘርፎች ሲኖሩ እነዚህም ሀ በከሰል የሚሰሩ የኃይል ማመንጫ ተቋማት፣ ለ በከሰል የሚሰሩ ኃይል ለማመንጨት የሚያገለግሉ የኢንዱስትሪ ማሞቂያዎች የተገጠሙላቸው ተቋማት፣ ሐመሯ ሊድ ዚንክ ኮፐር እንዲሁም ከፍተኛ ወርቅ ማውጣት ስራ ለማካሄድ የማቅለጥ ስራ የሚተገብሩ ተቋማት፣ መ ቆሻሻ ማቃጠያ ፋሲሊቲዎችና ሲሚንቶ ፋብሪካ ተቋማት ናቸው። ሀገራት በእነዚህ ምንጮች ላይ ባሉ ከፍተኛ ቴክኖሎጂ እንዲሁም ባሉ ከፍተኛ አካባቢ ማዕከል ያደረገ ትግበራ በመጠቀም የሜርኩሪ ልቀት ለመቀነስ ጥረት እንዲያደርጉ የሚደነግግ ሲሆን ይህም ሀገራት ቶሎ እንዲተገብሩት የሚጠበቅ ሆኖ ካልቻሉ ስምምነቱን ለስራ በገባ በአምስት ዓመት ጊዜ ውስጥ እንዲተገበር ይጠይቃሉ። እነዚህ ባሉ ከፍተኛ ቴክኖሎጂዎች እንዲሁም ባሉ ከፍተኛ አካባቢ ማዕከል ያደረገ ትግበራ በአንደኛው ስምምነት አባል ሀገራት ስብሰባ ላይ የቴክኒክ ቡድን ባጠናው ጥናት መሰረት የሚወሰን ይሆናል ይላል። ሌላው ወደ ውሃ መሬት ስለሚለቀቅ የሜርኩሪ ንጥረ ነገር የሚከለክሉ አንቀጽ 9 ነው። በስምምነቱ አንቀጽ 9 መሰረት አገራት ወደ ውሃ አካላት መሬት የሚለቀቁ የሜርኩሪ ንጥረ ነገሮች መለየት እንዳለባቸው ይደነግጋል።
ይህ አንቀጽ በሌሎች አንቀጾች የተመለከቱት የማካተት ሲሆን በዚህ አንቀጽ የተለያዩ ልቀቶች ባሉ ከፍተኛ ቴክኖሎጂዎች እንዲሁም ባሉ ከፍተኛ አካባቢን ማዕከል ያደረገ ትግበራ በመጠቀም ሀገራት የሜርኩሪ ልጥቀት ለመቀነስ ጥረት እንዲያደርጉ ይደነግጋል። እንደሚታወቀው ወደ ምድር ውሃ ስርገት ውስጥ የገባ ሜርኩሪ አጠቃላይ የምንጠጣውን ውሃ እንደሚበክል ከግምት የሚወስድ ነው። ሌላው የሜርኩሪ ቆሻሻን ስለማስወገድ የሚመለከት የሜርኩሪ ቆሻሻን በሚመለከት የስምነቱ አንቀጽ 11 የሚያትት ሲሆን ማንኛውም ምርት ሜርኩሪን ያዘለ ያካተተ ወይም የተበከለው ነው ሊወገድ ወይም እንዲወገድ ህግ የሚያስገድድ ሜርኩሪ ቆሻሻ በሚባል ይሰየማል። በዚህ ማንቀጽ መሰረት አግራ ተገቢ በሆነ መንገድና አካባቢው ተቀባይነት ባለው መልኩ እንዲያስወግዱ ይደነግጋል። ይህ በሚደነግበት ወቅት የባዝል ዓለም አቀፍ አካባቢ ስምምነት የሚያስቀምጣቸው መመሪያዎች ተፈጻሚ የሚሆን በተቀናጀ መልኩ እንዲሆን ይደነግጋል። በአጠቃላይ ግንዛቤ ስለ ጤና ጉዳይ የሚመለከት አንቀጽ 16 ላይ አሉ። ይህ ስምምነት የሚኒማታው ማለት ከሌሎች ዓለም አቀፍ ስምምነቶች ለየት የሚያደርገው የጤና ጉዳይን በሚመለከት የሚደነግግ አካባቢ ስምምነት ነው። ሀገራት የትግበራ ዘዴዎቻቸውን በመቀየስ ለሜርኩሪ ብክለት ተጋላጭ ሆኑ የማህበረሰብ ክፍሎችን የማስተማር ግንዛቤ መፍጠር እንዲሁም ከብክለት የመጠበቅ ኃላፊነት ተጥሎባቸዋል። እዚህ ላይ ቁልፉ ነገር ሜርኩሪ ከጤና ጋር የተገናኘ ነው። በተለይ በወርቅ ማዕድን አካባቢ ያሉት ህብረተሰብ ማስተማር ግንዛቤ ማስጨበጥ የእያንዳንዱ መንግስት ኃላፊነት መሆኑን ያስቀምጣል። እንደመውጫ የምናስቀምጣቸው ነጥቦች በአገራችን ኢትዮጵያ በተለይ በትግራይ በኦሮሚያና በቤንሻንጉል ክልል ከፍተኛ ቁጥር ያላቸው የአገር ባህል ወርቅ አምራቾች ይገኛሉ። ሁሉም በሚባል ደረጃ ሜርኩሪን በመጠቀም ወርቅ ያመርታሉ። በአብዛኛው የወርቅ አምራቾች ክፍል የሜርኩሪን አደገኛነት በቅጡ አይረዱትም እንዲረዱትም አልተደረገም። ሆኖም እነዚህ አምራች ኃይሎች የሚወልዷቸው ልጆች በከፍተኛ ሁኔታ የጤና እክል ያለባቸው እንደሆኑ በዓለም አቀፍ ደረጃ መረጃዎች እንዲሁም በተለያዩ የሀገራችን ክፍል የቀረቡ የቅርብ ጊዜ መረጃዎችም ተቋሚዎች ናቸው። በጠቅላይ ሚኒስትር አብይ አህመድ የሚመራው ሚኒስትሮች ምክር ቤት የሚኒማታን ዓለም አቀፍ ስምምነት ለፓርላማው አቅርቦ እንዲጸድቅ ማድረጉ ቀጣይ ትውልዶችን ለመታደግ የተላለፈ ውሳኔ በመሆኑ በታሪክ ከፍተኛ ስፍራ የሚሰጠው አዋጅ መሆኑን ዛሬ ላይ ሳይሆን መጪው ትውልድ የሚመሰክረው ጥሬ እውነት ነው። እንዲሁም እንደ ሚዲያ ባለሙያ ከሰንደቅ ጋዜጣ በአንድ አፍታ ሚዲያ አሁን ደግሞ በፈንታሌ ሚዲያ ባለመሰልቸት መንግስት የሚኒማታን ዓለም አቀፍ ስምምነት ተቀብሎ በፓርላማ እንዲያጸድቅ ስንጎተጉት ስንለፋ ለነበርን ባለሙያዎች አዋጁ በመውጣቱ ከፍተኛ ደስታም እፎይታም ተሰምቶናል። በቀጣይም በአገሪቷ የማዕድን ኢንዱስትሪ ላይ የሚኖረው ቁልፍ ሚናም አጠያቂ አይሆንም። በአጠቃላይ በዚህ አዋጅ ሂደት ውስጥ የተሳተፉትን ሁሉ በቀጣይ ትውልድ ስም ዘራችሁ ይባረክ ስንል ፕሮግራማችንን እንቋጫለን። መልካም ቀን ይሁንላችሁ።